ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁትኝ በዶሮና በአትክልት የሚሰራ ቆንጆ ፒታ ነው ቀላልና ተመራጭ ሆነ ግሩም ጣዕም ያለው የፒታ አይነት ነው እንዴት ነው የሚሰራ የሚለው ነገር አብረን እናያለን አብራችሁ ለፒታዬ መስሪያ የሚያስፈልገኝ ግብአት ቀይ ሽንኩርት ቲማቲም ድንች እሸት ነጭ ሽንኩርት ቃሪያ የማያቃጥለው በተለምዶ የፈረንጅ ቃሪያ የሚባለው ማለት ነው እንዲሁም የሚያቃጥል ቃሪያ ዶሮ ወተት ፌታ ቺዝ ዱቄት ቤኪንግ ፓውደር ዘይት እንቁላል ቺዝ ጨው ጥቁር አዝሙድ እንዲሁም ጥቁር በርበሬ ናቸው በመቀጠል ስራዬን ስጀምር እንቁላል አረጋለሁ የሚቀጥለው እንቁላሌን እዚህ ጋር አያለው ንጹህ መሆኑን ምክንያቱም አንድ የተበላሸ ካለ ሁሉም እንግዲህ ሊበላሽብን ነው ማለት ነው ስለዚህ በተቻለ መጠን በዚህ መልኩ ብናረግ ጥሩ ነው ብዬላለሁ አንድ ሚጢጢ ሳህን ብናበላሽ ነው እንቁላላችን ጨረስን እንደዚህ እንመታዋለን ብዙም አያስፈልግም መምታት ከዛ ወተታችን እንደዚህ እንጨምራለን ከዛ አንድ ወተታችንና እንቁላላችን ካደባለቅን በኋላ እዚህ ጋር ደረቅ ግብአት አለን ደረቅ ግብአቶቻችንን እንጨምራለን ሽንኩርት አለኝ እዚህ ጋር ሽንኩርቴን እንጨምራለሁ ከዛም እሸት ነጭ ሽንኩርቴን እንዲሁም እሸት ነጭ ሽንኩርቴን እንደዚህ ጨምራለሁ እንዲሁም ቃሪያውን ከትፈውን ጨምረዋለሁ እኔ 3 ቃሪያን የሚያቃጥል ቃሪያን የጨመርኩት እናንተ ማሳነስም ትችላላችሁ አሊያም ደግሞ በማያቃጥለውም ቃሪያ ፋንታ ሌላ የሚያቃጥል ቃሪያ መጨመር እንፈልጋለን የምትሉ ከሆነ መጨመርም ትችላላችሁ ማለት ነው እንደዚህ ቃሪያንም ጨምራለሁ እንግዲህ የእንቁላል መጥበሻ ያስፈልግም ከዛ ቲማቲሜ ነው በተቻለ መጠን ፍሬውን አወጣለሁ ቲማቲሜን እንዲጨምራለሁ ከዛ እዚህ ጋር ሁለት ትንንሽ ድንቾች አሉኝ እነሱ እንደዚህ ፈቀፍቃለሁ ከዛም እንዲህ ከፈቀፈኩት በኋላ ትንሽ ጨው አረግበትና ውሃውን በደንብ እንዲያወጣ ተዋዋለሁ ጨው ከድንቹ ጋር እስኪብላላልኝ ድረስ እኔ እዚህ ጋር ዶሮዬንም በትንንሹ ከትፋለሁ ከዛም የዶሮዬንም ስጋ እጨምራለሁ ፌታ ቺዜን እጨምራለሁ ቁንዶ በርበሬን እጨምራለሁ መጨመር ነው በቃ ጥቁር አዝሙዴ ዘይቴን ከዛም እዚህ ጋር ያስቀመጥኩት ድንች አለ ፈቀፈኩት ማለት ነው እሱንም እንደዚህ ጭምቅ አረግና በደንብ አድርጌ እንደዚህ እጨምረዋለሁ
ከዛም እዚህ ጋር ዱቄት አለኝ ቤኪንግ ፓውደሬን ጨምርና ዱቄቴ ላይ አብሬ እንደዚህ ለውሰዋለሁ ከዛ ዱቄቴን መንፋት ነው ላው ላይ ከዛ በደንብ አድርገን እንለውሳለን ሁሉንም ግብአታችንን ጨው አልጨመርኩም አይታችኋል ድንች ላይ ብቻ የጨመርኩት ጨው ነው ምክንያቱም ፌታውም ጨው አለው ቺዙም ጨው አለው ስለዚህ የማደርገው መጀመሪያ ቅምስና ከዛ በኋላ ነው ጨምረው ጨው ትንሽ ይፈልጋል ምንም እንኳን ቺዜ ከላይ ያለው ቢኖረውም ጨው ግን በቂው አይደለም ትንሽ ቺዝ እንጨምርበት አሁን ይበቃዋል ስለዚህ ጨውን በቂው ነው ያለው ምን እንደመሰላችሁ ማደርገው እንደዚህ እንዳለ እንደዚህ ሳህኔ ላይ ገለብጠዋለሁ ተቾላለ እንግዲያውስ ሲታይ ሰላጣ ነው የሚመስለው ሩሲያን ሰላጣ ምናምን ማለት ነው ማዮኔዝ ያለበት ሰላጣ አይነት ነገር ይመስላል ከለሩ በጣም ያምራል እዚህ ሳህናችን ላይ እናስተካክላለን ከዛም እንደመሰላችሁ እንደዚህ ጋር የምናደርገው እኔ እዚህ ጋር ግራቪየራና ጉዳ አንድ ላይ አለኝ እናንተ ሁሌ እንደምላችሁ የፈለጋችሁትን አይነት የቺዝ አይነት ማድረግ ትችላላችሁ ምጣፍጣችሁን እናንተ የምትመርጡትን የምትጠቀሙበትን አርጎ እንደኔም ደግሞ ማድረግ የምትፈልጉ ከሆነ ነግሬያችኋለሁ የቀላቀልኩትን ምን ያለሁበት ሀገር ኬፋሎ ግራቪየራ የሚባል አለ እዚህ ነው የሚመረተው ስለዚህ እሱንና ጉዳን ያረኩት በአቋራጭ ፊላ ሳንከፍት አሪፍ ፒታ ሰራን ማለት ነው አሁን ወደ ኦቭናችን እንጨምራለን ከ10 ደቂቃ በፊት በ180 ዲግሪ ሴልሺየስ የከፈትኩት ኦቭን አለኝ ከ30 ደቂቃ እስከ 35 ደቂቃ ቆየዋለሁ አሁን ፒታዬ ደርሶልኛል እንዴት እንደሚሸት ልነግራችሁ አልችልም በእውነት ነው የምላችሁ ያችሁት ታችኋል ቆንጆ ነው የበሰለው በጣም የሚያምር ቀለም ነው ያዘው ወርቅማ ይሆነልን በጣም ነው የሚሸተው እዚህ ደግሞ ቀምሼ ነግራቸዋለሁ አሁን ደግሞ ቆርሰዋለሁ ታችኋል ምን ብዬ ልንገራችሁ በእውነት እንደ ጥብስም ይላል በነገራችን ላይ ቃሪያ በጣም ትልቅ ጣዕም ነው ያለው እንደዚህ
ይቀይራል ጣም ማለት በጣም ነው ግንን ያለ ጣም ያለውና አሁን እንደዚህ ስትበሉት ራሱ ፒጣ መሆኑን ራሱ ትረሱታላችሁ። ያው ኖርማሉ ፒጣ ብዙ ጊዜ እንደዚህ በቃሪያ አይሰራም። ያው እኔ ግን ጨምሬበት በጣም የሚጣፍጥ ቆንጆ በቀኛ የለመድ ነው ያጣም እንዲኖረው ያደርገው። ጥቁር አዝሙዱም እንደዛው ምን ብዬ ልንገራችሁ በእውነት ነው የምላችሁ። ዶሮ ደግሞ እንትን ጠንካራ አይደለም። አሁን ቆሼ ስበላ አንድ ዶሮ አለና መረቅ አለው ውስጡ ልስልስ ያለ ነው ማለት ነው የምላችሁ። እኔ በጣም የምወደው ምግብ ነው። እናንተም ስሩትና ብሉት፣ በጣም ትወዱታላችሁ። እውነቴን ነው የምላችሁ። አንዴ ከቀመሳችሁ ከቤታችሁ የምግብ ሰንጠረዥ ውስጥ መግባት የሚችል ምግብ ነው። በተለይ ደግሞ አሁን ብዙ ጊዜ ትጠይቁኛላችሁ ለልጅ የሚሆን ምግብ ትሉኛላችሁ፣ ስራ ተይዞ የሚካሄድ ምግብ። እንደዚህ አይነት ነገሮች ብዙ ንጥረ ነገር በውስጣቸው የያዙ ነገር ግን ደግሞ ስንይዛቸው የማያስቸግሩ። ለምሳሌ ይሄ ዘይት የለውም፣ ይቀልጣል፣ ይነካብኛል፣ ለመብላት ያስቸግረኛል ብለን የምንፈራው ነገር አይደለም። ሁሉም ንጥረ ነገር በውስጡ አለው። ደረቅ ነው። እንዴት ምሳዬን ይሄን እንበላለሁ ብለን የምንለው ነገር አይደለም። ረጠብ ያለ ስንበላው ማስቸግር መሞቅ የማይፈልግ በጣም ቆንጆ ነገር ነው ማለት ነው። እንደዚህ በአንድ ወረቀት ጠቅለል አድርገን ይዘነው መሄድ የምንችል ነገር ነው፣ እንደ ሳንዱች ማለት ነው። ነገር ግን አፋችን ላይ ደረቅ ሳይሆን ለስለስ ያለ ነው። ጥሩ ነው ብዬ አስባለሁ። ስለዚህ እንደ ሁሌውም ላችሁ ስሩ፣ ሞክሩ፣ ብሉ ነው። ልጆች ከፈለጋችሁ ቃሪያውን አሳንሳችሁ እናንተ እንደምትፈልጉት ለምግባት መጨመር ከፈለጋችሁ ጨማምራችሁ በዚህ መልኩ እንግዲህ ቆንጆ ምግብ ሰርታችሁ መጠቀም ትችላላችሁ ማለት ነው። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ፒጣ ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።